በውስጥና በውጭ የሚገኙ የኢትዮጵያ ጠላቶች የደቀኑትን ፈተና ለማለፍ በሁሉም የሙያ ዘርፍ የሚገኙ አካላት ሊረባረቡ እንደሚገባ ተገለጸ። በሰሜኑ የኢትዮጵያ ክፍል የህወሓት ሽብር ቡድን የደቀነውን አደጋ የመከላከያ ሰራዊቱ ለመመከት እየከፈለ ላለው መስዋዕትነት ክብር የሚቸር የስፖርት ውድድር በሰራዊቱ ከፍተኛ አመራሮችና አርቲስቶች መካከል ተካሂዷል። አስናቀ ማርሸት ተጨማሪ ዘገባ አለው። በውስጥና በውጭ የተቀናጁ ሰራዊቶች ኢትዮጵያን እነሱ በሚያስቡት ደረጃ ወደ ከፋ የእርስ በርስ ጦርነትና የመበታተን አደጋ አሁን ላይ ለማስገባት ከመቼውም ጊዜ በበለጠ የተመቸ ወቅት ያገኙ መስሏቸዋል። ይሁን እንጂ ኢትዮጵያውያን ይህንን የተጋረጠ አደጋ በመገንዘብ የሀገርን ሉዓላዊነት ለማስጠበቅ በተለይ በሰሜኑ የሀገሪቱ ክፍል አሸባሪው የህወሓት ቡድን የመከላከያ ሰራዊቱን በመውጋት የከፈተውን ጦርነት በመቋቋም የመከላከያ ሰራዊቱና ኢትዮጵያን ያሉ ኃይሎች በመ ሁሉ መስዋዕትነት እየከፈሉ ይገኛል። ለሰራዊቱ ድጋፍና ክብርን ለመቸር የታለመ የስፖርት ውድድርም በአበበ ቢቂላ ስታዲየም በሰራዊቱ ከፍተኛ አመራሮችና በኪነጥበብ ባለሙያዎች መካከል ተከናውኗል። በውድድሩ ላይ የተሳተፉ አካላት ለባላገሩ ቴሌቪዥን እንደተናገሩት ሁሉም ኢትዮጵያዊ በሚችለው አቅም ኢትዮጵያን ከገጠማት ፈተና የሚቋቋም መፍትሄ ላይ ሊረባረብ ይገባል ብለዋል። መቼም ጉድ ነው የጣለብን ምን ታደርጋለህ? ጉድ የጣለበት ሰው ጉዱን ተሸክማ ይዞርም አንድ ቀን አፍርቶ የጣራቸውን ሰዎች ነው ማንሳት አለብን። በዚህ ማህበረሰብ እንደ መስራቱ ሐሳብ አለ። ብቻ በግልም ይሁን ብቻ እንትኑ አለ እና ወደፊት እዛው ድረስ ሄዶም የማገልገል ነገር አለ። በዚህ ሙያ ግን መፈለገ አገሩ ኖርማል ሲሆን ምንም አይነት ነገር ባይኖርበትም ይሄ ሙያ ትኩረት ሊሰጠው ይገባል። ያሁን የወቅቱ ሁኔታ ለኢትዮጵያ ሕዝብ ማረም መንገር አያስፈልግም። ሁሉም ነገር ግልጽ የሆነ ነገር ስለሆነ ደጀኑ ህዝባችንና ህዝባችን የኢትዮጵያ ህዝብ እንዳጠቃላይ ይህን ሰላም ለማምጣት ጠላትን ለመደምሰስ የሚደረገው ጥረት ላይ ሰፊ ድጋፍ በሎጂስቲኩም በአይነትም በተለያዩ በገንዘብ ድጋፎቹ እጅግ በጣም ብዙ ናቸው። ለዚህ ይህ መደገፍ ደግሞ ለሰራዊቱ ትልቅ ሞራልና ስንቅ የሆነ ነገር እስከሆነ ድረስ ዛሬም ነገም የኢትዮጵያ ህዝብ ድል የሚመኝ ህዝብ እንደመሆኑ መጠን እኛም የመከላከያ ሰራዊት አባላት ይህንን ድል እያስቀጠልን እንገኛለን። ሀገሬ የኔ ጉዳይ ነው። ሀገሬም ደግሞ በእኔ ጉዳይ ላይ ያገባሃል የዚህ አካል ሁን በማባሌና የዚህ ቲም ተካፋይ በመሆኔ ታላቅ ክብርና ደስታ ነው የሚሰማኝ። እኔ በአሁን ሰዓት እዚህ ቆም ያለው ልጄ እዛ ጦር ሜዳ ላይ ነው። ሴቷ ልጄ እዛ ጦር ሜዳ ላይ ነች። እኔ ግን የእነሱ ደም እኔን አቁሞኛል። እዚህ የእነሱ ዋጋ መክፈል እኔ ዛሬ እዚህ በሰላም ወጥቼ እገባለሁ። ሙያዬንም በደንብ እሰራለሁ። ስለዚህ ለነሱ እኔ አላቅም፣ ፈጣሪ ይክፈላቸው። ሰራዊቱ ከህዝብ አብራክ የወጣ እንደመሆኑ መጠን የህዝቡ ድጋፍና አለኝታነት ወሳኝ ነው ያሉት ደግሞ የመከላከያ ስፖርት ክለብ ዳይሬክተር ኮሎኔል ደረጀ መንግስቱ ናቸው። በዋናነት ያው ሰራዊቱ ህዝባዊ እንደመሆኑ መጠን ያው መስዋዕትነት ለመክፈልም የተዘጋጀ ኃይል ነው። በዚህ ውጊያ ላይ ግን በዚህ ሰላም ማጣት ላይ ግን ሁሉም ማድረግ በሚገባው እስከ መስዋዕትነት እየከፈለ ሰራዊታችን በግዳጁ ላይ ገብቶ መስዋዕትነት በሚከፍላቸው ቦታዎች ሁሉ የህዝባችን ድጋፍ አለ። ኢትዮጵያን በዘመኗ ለማንበርከክና በእነርሱ ፍላጎት ለመዘወር የሞከሩ የውጭ ኃይሎች ትላንትን ዘንግተዋል ሲሉም የኪነ ጥበብ ባለሙያዎች አስገንዝበዋል። ምን የምነግር ነገር እናሸንፋለን፣ እናሸንፋለን። ዋሽተን ስለማናውቅ እኮ ነው። ሄደን ዘረፋ አልሄድንም፣ ዘረፋ ግድያ አልሄድንም። ድፍን አፍሪካ ሲበተን የሚመጣበት ሀገር ነው። ያቃሉ፣ ሊበትኑን ነው። አንበተንም። ለምን? እውነት ይዘናል። ሌሊት ተነስቶ ሰው ያረደ ቡድን ነው። ከአልሽባብ ነው ስሙ። አልሽባብ ነው ማነው ከሚሉት ይለያል። አይኤስአይኤስ ከሚሉት ይለያል፣ ይበልጣል። የእኛን አንድ መሆን ስላዩ ነው። እነሱም አንድ አለመሆን ስላዩ ነው። ለሆዱ የተገዛለ ያው እንደነዚህ እንደምታያቸው ጉዶች፣ እኔ ስማቸውንም ይደብረኛል፣ ስማቸውንም መጥራት አልወድም። ለምንም አይሆኑም። በቃ የእኛን የውስጥ ለውስጥ ሽኩቻ አይተው ነው። ስለዚህ ሁላችንም አንድ ከሆንን ማንም ምንም አያመጣም። እችንታል ይሞክራሉ፣ ግን አይችሉም። ይሞክራሉ፣ አይችሉም። ምክንያቱም ኢትዮጵያ ነቻ። ኢትዮጵያ ስሟ ከላይ የመጣ ነው። ቢያጠፏትም አትጠፋም ኢትዮጵያ። እነሱ ሊጠፉ ይችላሉ፣ ምክንያቱም
ድሮም የነበረች ልጅ ወደፊትም ተከተላለች። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ በበኩላቸው ስፖርት አንድነትን በማጎልበት ለአንድ አላማ ለመሰለፍ ትልቁ ሚና ይጫወታል ብለዋል። ኢትዮጵያ ምትዋቀረታበት በዚህ ጊዜ ከመከፋፈል ይልቅ አንድነት፣ ከመጠላላት ይልቅ መዋደድ፣ ከመከፋፈል ይልቅ መደጋገፍ፣ ከመራራቅ ይልቅ መቀራረብ ያስፈልገናል። በአንድነት አብሮ መስራትን፣ ለአንድ አላማ መነሳትን ለማሳየት እግር ኳስ ከፍተኛ ሚና አለው። የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ በስሩ ያሉ 16 ክለቦችን በማስተባበር ለመከላከያ ሰራዊቱ የሚውል የ8 ሚሊዮን ብር ድጋፍ ማድረጉንም አቶ ኢሳያስ ጅራ ገልጸዋል። ከተቋቋመ በጣም አጭር ጊዜ የሆነው የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ በስሩ የሚገኙትን 16 ክለቦች አስተባብሮ ለመከላከያ ወደ 8 ሚሊዮን ብር ለማስረከብ በዛሬው ማዕከላችን ስለሚገኝ በራሴና በኢትዮጵያ እግር ኳስ ፌዴሬሽን ስም ለማመስገን እፈልጋለሁ። ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ የስፖርት መድረኩን ያዘጋጀው የዋቢ ኢቨንት ዋና ስራ አስኪያጅ ሂሩት በጋሻው እንደገለጹት ዝግጅቱ አላማው ለመከላከያ ሰራዊት ሁሉም የሙያ ዘርፍ ላይ የተሰማራ ሙያተኛ ከጎኑ መሆኑን ለማመላከት እንደሆነ ጠቅሰዋል። እኛም አላማ መከላከያ ሰራዊታችንን መደገፍ ነው። ከዚህ በኋላ ያለውን ግን አብረናቸው ከጎናቸው እንደሆነን የምናሳይበት ኢቨንት ነው። አብረናቸው ነው ሙሉ አርቲስቱ ህዝቡም አብሯቸው እንዳለ የሚያሳይበት ትልቅ ኢቨንት ነው። በእለቱ በተከናወነው የእግር ኳስ ጨዋታ የመከላከያ ቡድን 3-1 በሆነ ውጤት የኪነ ጥበብ ባለሙያ ቡድንን አሸንፏል። ነጭ ጨርቆ